ነሐሴ ሁለት የተወለዱት እምዬ ምንሊክ መንደርደሪያ አፈወርቅ ገብረ ኢየሱስ ስለ ምንሊክ እንደሚከተለው ጻፉ ወይ ግሩም ግሩም ነው ግሩም የግሩም ግሩም ምንሊክ ትበልናት ስምን መልአክ ነው የሚያወጣው ምንሊክ ማለት የሰለሞን ልጅ የዳዊት የልጅ ልጅ በመሆኑ አያስደንቅም ምንሊክስ ማለት ምን እግዚአብሔር ማለት ነው ደግሞም ራሳቸው ምንሊክ የዛሬ 11 ግንቦት አስረኛ ቀን ህዝቡንና መኳንንቱን በጃን ሜዳ በሰበሰቡበት ጊዜ ኑዛዜ በነበረ ቃላቸው እንዲህ አሉ አንዱ ባንዱ ምቀኝነት ይቅር የአንዱን አገር አንዱ እኔ ደርባለው እንዳትባባሉ እኔ በፍቅር እንዳኖርኋችሁ እናንተም በፍቅር ተስማምታችሁ እንድትኖሩ እለምናችኋለሁ እናንተ አንድ ልብ ከሆናችሁ በምቀኝነት እርስ በርስ ተዋግታችሁ ካለቀቃችሁ በቀር ሀገራችንን ኢትዮጵያን ለሌላ ባዕድ አትሰጧትም ክፉም ነገር ሀገራችንን አያገኛትም ነፋስ እንዳይገባባችሁ ሀገራችሁን በያላችሁበት በርትታችሁ ጠብቁ ወንድሜ ወንድሜ እየተባባላችሁ ተደጋገፉ የኢትዮጵያ ጠላት በአንድ ወገን ትቶ በአንድ ወገን ቢሄድና ድንበር ቢጋፋ በእኔ ወገን ካልመጣ ምንቸገረኝ ብላችሁ ዝም አትበሉ ያ ጠላት በመጣበት በኩል ሁላችሁም ሂዳችሁ በአንድነት ተጋግዛችሁ ጠላታችሁን መልሱ እስከ እስቲ መጣም ዝም ብላችሁ አትቆዩ ነበር ያሉት እንግዲህ ምንሌክ ከንዛዜ ከኑዛዜ ቃሉ ጣዕምና አኳያ ሲታይ እግዚአብሔር የኢትዮጵያን ህዝብ ለመምከር የላከው ሰው አልነበረም ማለት ይቻላልን እግዚአብሔር ምን ይልህ ይሆን ጥያቄ የምንሊክ ከጥኡም ቃሉ ያለፈ ተግባር የራሱን ዘመን ብቻ ሳይሆን መጪውንም ወይም ተተኪውን ትውልድ አላስተማረምን ምንም እንኳን አለመማር የተማሪው እንጂ የመምህሩ ጣጣ ባይሆንም ምንሊክ ለዚህኛው ትውልድ ውደዱኝ ብሎ ጉቦ ባይከፍል እንሆ በአካል ሳይሆን በመንፈስ ስሙ ሕያው ሆኖ ኖሮ የለምን መግቢያ ደግሞ ያጼ ምኒሊክ ለእናት ኢትዮጵያና ለህዝቧ እጅግ በጣም ብዙ ነገር ማለት ነው አብነቱ ባለህሊና ለሆኑ ወገኖቹ የትየለሌ ነው ከኢትዮጵያም ማልፎ በመላው አለም ስሙ የናኘው ምኒሊክ አድዋ ላይ የአፍሪካ የጥቁር ህዝቦች ብሎም የቅኝ አገዛዝን ቀንበር ተሸክመው ለኖሩ የሩቅ ምስራቅ ህዝቦች የነፃነት ፋና መሆን የቻለ ነው ልጆቻቸው ወንድሞቻቸው የወጣትነት እድሜያቸው ዕድሜያቸው አፍላ ፍቅረኛሞች ና የተዳር አጋሮቻቸው የኢጣሊያ ተስፋዎች ለቅኝ አገዛዝ ወረራ ሲባል ወደ አፍሪቃ ዘምተው እየረገፉ በነበረበት ጊዜ ያንን የወረራና ና የእልቂት ምዕራፍ የኢትዮጵያን ህዝብ ለነፃነት ፍልሜ ያስተባብረው በመቀልበስ በተለይም ኢጣሊያናዊ እናቶች እህቶችን እፎ እያሰኘና በደስታም ሰክረው በሮማ አደባባይ ቪቫ ምንሊክ ቪቫ ምንሊክ ያሉ እያሉ ድምጻቸውን ያሰሙ ዘንድ ያስቻለ የሩሩ እና ጭምር የነበረውና እምዬ ሲባል ኖሮ ያለፈ የኢትዮጵያ መሪ መኔሌክ ዳግማዊ ነው ከእምቦቦ ጦርነት በኋላ የጎጃሙ ንጉሥ ተክለ ሃይማኖት ሲማረኩና ወደ እሳቸውም ዘንድ ሲቀርቡ ከዙፋናቸው በመነሳት አቅፈውና ደግፈው ወንድሜ እንኳን ክርስቶስ በሕይወት አገናኘን በማለት መሐሪ መሆኑን ያሳየ መንሊክ ነው ቆስለው በጠና የታመሙትን ንጉሥ ተክለ ሃይማኖትን በቀን ሶስትና ሁለት ጊዜ በመጎብኘት ርኅራሄውን ያሳየ መርኮኛው ሚኒሊክ ቢሆኑ ኖሮ ቆራር ጠን ላሞራ ነበር የምናወላው ያሉትን ተክለ ሃይማኖት ከእናንተ ጭካኔ ከእኔ ርኅራሄ የቱ ይሻላል በማለት መልሶ የጠየቀ አስተዋይ መምህር ነበር ምን በይበልጥም ምን ይልቅ የስልጣኔን ፍሬዎች ወደ ኢትዮጵያ ለማስገባት የሀገሩንም ሰዎች ሁሉ በእውቀትና በትምህርት እንዲተጉ ለማድረግ በሕይወት ዘመኑ ሁሉ ማሰነ በዚህም ጥበብና ስልጣኔን የማፍቀር ልዩ ተስጦ ምክንያት ከቀሳውስቱና ከወጋ ጥባቂ መኳንንቶች አካባቢ ይደርስበት የነበረውን የከረረና የመረረ ተቃውሞ አንድም በብልሃት ሁለትም ባይበገር መንፈሱ ሲከላከል ኖሮ የሰውነት እስጥንፋሱ ጸጥ እስካለችበት ቀን ድረስ ለኢትዮጵያ ባለው ፍቅር ሀገሪቱ ትሰለጥን ዘንድ ያደፋፍረው በነበረው የብሩ ተስፋው ኃይል ቆየ ዳግማዊ ምንሊክ ንጉሰ ነገስት ዘ ኢትዮጵያ ምንሊክን አንተ እያልን መተረካችን ግን ትውልድ አልፎ ትውልድ ሲተካ ከፍ ከፍ ከማለት በቀር ከቶውንም ዝቅ ብሎ የማያውቀውን የክብሩን ዋጋ ለማሳነስ አይደል ለሁሉም ተረካ ታሪክ ዘምንሊክ በመጠኑ ለክቡራትና ክቡራት አንባቢያን ፀሐይ ወጣ የፀሐይ መውጣት ጉዳይ በቅድመ ዘመነ ምን ለኢትዮጵያ የሚበጅ መሪ ሊመጣ ወይም ሊወለድ ያለመሆኑን አመላካች ነገር ነበር ይህም ጉዳይ በቀጥታ ከምን ጋር ቁርኝት ነበረው በባለታሪኩ ታሪኩ ዳግሞ አያት በንጉሥ ሳለ ስላሴ ዘመን በስፋት ይነገር ከነበረው ነገር አንዱ ኢትዮጵያን አንድ የሚያደርግ ልጅ ይወለዳል የሚለው ነው በእርግጥ የዳግማዊ የምንሊክ አያት ሳለ ስላሴ ራሳቸው ምንሊክ በሚለው ስም የመንገስ ፍላጎት እንደነበራቸው ተጽፏል ሆኖም ግን በክብረ ነገስት የሸዋው ንጉሥ ሳለ ስላሴ ምንሊክ በሚባል ስም ሊነግሱ ሲሉ አንድ መንኩሴ በዚህ ስም አትንገስ መጥፎ አጋጣሚ ያመጣብሃል ይህ ስም የሚስማማው ከመጀመሪያው ወንድ ልጅህ ካይለ መለኮት ለሚወለደው ነው ይህም ስም የሚወጣለት የልጅ ልጅህ ኢትዮጵያን አንድ የሚያደርግ ታላቅ ንጉሥ ይሆናል አላቸው ተብሎ በሰፈረው ቃል መሰረት ስያሜያቸውን ሳለ ስላሴ ለንክስናቸው ቀሩ ይህ ከሆነ ከአመታት በኋላ የንጉስ ሳለ ስላሴ ባለቤት የወይዘሮ በዛብሽ ባለሟል ወይም ሰራተኛ የነበሩት እጅጋየው ለማ ባንኮቨሬ ቤተክርስቲያን አለቃ ከሆኑት ከመምህር ምላት ዘንድ እያገለገሉ ባሉበት ወቅት ዛሬ ማታ በህልሜ ከብልቴ ፀሐይ ስትወጣ አየው ብለው መናገራቸው ተሰማ ወሬው ተዛምቶ ከጆሮቸው የደረሰው መምህር ምላትም ይሄ ነገር ለበጎ ነው መሰል ብለው ወይዘሮ እጅጋየውን አንኮበር ካፋፉ ወደሚገኘው የንጉሥ ሳለ ስላሴ ቤተ መንግሥት ሰደዷቸው የህልሙ ኖሬ ሰምተው የነበሩት ንጉስም እጅጋየውን በቤት ሰራተኝነት ቀጠሩ ውሎ አድሮም የህልሙ ትርጉም እውን ይሆን ዘንድ በሚል የንጉሱ ሚስት ወይዘሮ በዛብሽ ከልጆቻቸው ሁሉ አብልጠው ወደሚወዱት ሰይፉ ሳለ ስላሴ እጅጋየውን ላኳት ሰይፉ ግን እንደ እናቱ ሀሳብ ከእጅጋየው የውግ አመተኛ ቱን አልወደደም ይልቁንም የሚወዳት ሌላ ሴት ነበረችውና እናቱ የላኩለትን እጅጋየውን ለወንድሙ ለሀይለ መለኮት አሳልፎ ሰጣት እጅጋየውም ከኃይለ መለኮት ጋር ተኛች ሌሊቱም የፍቅር ሌሊት ሆነ ጽነተች ወይዘሮ በዛብሽ ይሄን በሰሙ ጊዜ ከሚሳሱለት ልጃቸው ከሰይፉ የሆነ መስሏቸው ፈነደቁ ነገር ግን እጅጋየው ያረገዘችው ከኃይለ መለኮት መሆኑን በተረዱ ጊዜ ተበሳጩ ንጉሥ አለስላሴ ስላሴ ጉዳዩን በሰሙም ጊዜ በነገሩ ተናደው እጅጋየውን ወደ አንጎለላ እንድትሄደ አዘዙ በአንጎለላ ኪዳ ምረት የተቀመጠችው እጅጋየው ሽልገፋ ጽንሶ አደገ ተወለደም የተወለደውም ልጅ ወንድ መሆኑን ንጉሥ አለስላሴ ባወቁ ጊዜ ምን ሲሉ ስም አወጡለት በስተ በኋላም በህልማቸው ከምን ሸዋ ጋር ቆመው ተመለከቱ ከእሳቸው ጥላ የልጁ እሳቸው ከረገጡት መሬት ልጁ የረገጠው መሬት ረዝሞ አዩ ከዚህም በኋላ ምን ሸዋ የሚለውን የልጁን ስም ወደ ምኒሊክ ለወጡት ምኒሊክ የእኔ ስም አይደለም የእሱ ነው ስሙን ምኒሊክ በሉት በማለት ትእዛዝ ማስተላለሁ ከሰራተኛ በመወለዱ ምን ሸዋ የሚል ስም ወጥቶለት የነበረው ልጅም ምኒሊክ ተባለ ቅዳቤ ነሐሴ 12 ቀን 1836 ዓ ም በአንጎላ ላይ የተወለደው ልጅ ዳገማዊ ምንሊክ ንጉሠ ነገሥት ዘኢትዮጵያ መሆን ቻለ በተወለደበትም ቀን እናቱ እጅጋዩ አስቀድማ በህልም ባየችው መሠረት በሸዋ ፀሐይ ወጣ ኢትዮጵያም የስልጣኔን አሁ የሚያስቆጥራት በተግባርም ሊያሳያት የተነሳ አንድ ሰው አገኘች ጉዞ ወደ ንጉስነት መኒሊክ ወደ ንጉስነት ያደረገው ጉዞ አልጋ ባልጋ አልነበረም ከቤትም ከደጅም ይህ ቀረሽ የማይባል ውጣ ውረድ ነበረበት ከማለዳ ዋያታቸው ሳለ ስላሴ ሲሞቱ የሸዋውን ዙፋን የሚኒሊክ አባት ኃይለመለኮት ተቀበሉ ወዲያው ደግሞ አፍለኛውን የሸዋ ንጉሥ ለማስገበር አጼ ቴዎድሮስ ወደ ኃይለ መለኮት ዘመቱ በዚህም ጊዜ ሚኒሊክ ዕድሜያቸው በ 1 ና በ12ቱ መካከል ነበር። ይህም ጊዜ በጥቅምት 30 ቀን 848 የሚሰላ ነው ቴዎድሮስ ሸዋ በዘለቁበት ወቅት ሀይለ መለኮት ከመዲናቸው ካንኮበር ወጥተው ቶራ መስክ ላይ ለፍልሚያ እየጠበቋቸው ነበር ይሁንና ቴዎድሮስ በመንገድ ዘገዩ ና ሀይለ በገጠማቸው ህመም ምክንያት ከፍልሚያው በፊት መት ከቀብራቸውም በኋላ የሀይለ መለኮት ጭፍሮች ምን ይልክን ይዘው ወደ ጠራ መገዘዝ ሸሹ ሽሽቱ አጼ ቴዎድሮስ አንኮበር ላይ ሆነው ባወጁ ተዋጅ ተቀለበሰ አቶ አንዳርጋቸው የተባሉ የሀይለ መለኮት ባለሟለም ሜኔሊክን አግባቡና ወደ ቴዎድሮስ ወሰዷቸው ቴዎድሮስም እጅ ያልሰጡ የሸዋ መኳንንት ነበሩና እነሱ መጥተው ይነጥቁኝ ይሆናል በሚል ምንሊክንና አባሪዎቻቸውን በሰንሰለት አሰሩ ቀጥሎም ሸዋን ለሳለ ስላሴ ልጅ ለመረዳ አዝማች አስፋወሰን ሰጡ አበጋዝነቱን ደግሞ ላቷ እንዳርጋቸው ይዘው ወደ ደብረ ተመለሱ ምንም እንኳን በቴዎድሮስ እጅ ከወደቀበት ቀን ጀምሮ ምንሊክ ይህ የሚባል በደል ያልተፈጸመበት ቢሆንም በምርኮኛነቱ ደስተኛ አልነበረም በልቡም የሸዋው ንግስና ብሎም የሁሉም የበላይ የሚሆነው ንጉሰ ነገስትነት ለእኔ ይገባኛል የሚለውን ያስብ ነበርና የዘወትር ሀሳቡ ከመቅደላ ማምለጥ ነበር ከደብረታቦር ታቦር ወደ መቅደላ በወረሃ ጥር 849 ዓ ም የተጋዘው ምንሊክ በቴዎድሮስ አይን እንደ ልጅ ቢታይም የደጅ አዝማችነት ማዕረግን ቢያገኝም ከዚያም አልፎ ንጉሥ ቴዎድሮስ ልጃቸውን አለጣሽን በወረሃ ጥር 856 ቢድርለትም ለሰው መድኃኒቱ ሰው ነው ልጅ የምንሊክ እያሉ ቢያባብሉትም ሩቅ እያሰበ ከሚባዝነው ሐሳቡ መመለስ አልሆነለትም ይልቁንም ለቴዎድሮስ ለሰው መድኃኒቱ ሰው ነው የሚል ማባቢያ ገና ባፍለኛነቱ ቁስሉም ሰው ነው በማለት መልስ የሰጠው ምኒሊክ በ21ኛው አመቱ ከመቅደላ አንባ መለጠ ያመለጠበትም ዘመን በአንዳንድ ታሪክ ከታቢዎች 1858 ዓ ምት ነው ሲባል በሌሎች ደግሞ 1857 ነው ተብሎ ተጽፏል ከመቅደላ ያመለጠው ምን ሸዋ በደረሰ ጊዜ ደግ ነገር አልገጥመው በአባቱ ዙፋን ላይ ለመቀመጥ ማለሙን ያልወደዱለት የቅርብ ሰዎቹ ሳይቀሩ ተኩሱ ከፍተውበታል ሳይፍ መዘውበታል በዚህ አይነት የተቃርኖ መንገድ የምንሊክን ህልም ለማጨለም በግንባር ቀደምትነት ከተነሱት ሰዎች መሀል የመጀመሪያውም አቶ በዛብህ ነበሩ እኒህ ሰው የምንሊክ ቤተሰብ ጥሩ ወዳጅ የነበሩ ቢሆንም ኋላ ላይ የምንሊክ ጥሩ ጠላት ሆነው ጋዲሎ ከተባለው ቦታ ላይ ሰኞ ለት ነሐሴ 16 ቀን 857 ፍልም ያገጠሙ ምንሊክም የመጀመሪያው እብሪትና አፍቀራ ከተሰኘው ስፍራ በድጋሚ የተቃጣባቸውን የበዛብህን አልሸነፍ ባይነት በብቃት በመመከት የሸዋ ንጉስነት ድልዳሉን አመቻቸ በነሐሴ 24 ቀን 858 ዓ ም የሸዋ ንጉስ መሆኑንም አወጀ ምኒልክ የሸዋ ንጉስ ከሆነ በኋላ ከቴዎድሮስ በወረሰው ነገር ግን በራሱ ነገሮቹን ሁሉ በሰላማዊ ዘዴ ፍሬያማ የማድረግና የመቋጨት ስልት ኢትዮጵያን አንድና ጠንካራ ወደ እድገትና ብልጽግና አድማስ የምትማትር ሀገር ለማድረግ በሙሉ ልቡ ተንቀሳቀሰ ዘመኑ የግድ በሚለው መሰረት የባህል ለውጥ ለማምጣት የዜጎች መብት እንዲከበር ዜጎች ሁሉ ባለነጻነትና ስራ ወዳድ እንዲሆኑ የሚቻለው ለማድረግ ተጋ በአውሮፓ ጋሬ ና ቢዝማርክ እንዳደረጉ ታላቂቱና ዳርድንበሯ እስከ ባህር በር ድረስ የሚዘልቀውን ኢትዮጵያን እውን ዘንድ ጥረቱን ቀጠለበት የጥረቱም ውጤት ለዛሬቱ ኢትዮጵያ መኖር እርሾ ሆነ ምንም እንኳ ምኒሊክ ወደ ምስራቅ ምዕራብና ደቡብ ኢትዮጵያ ካደረገው ንቅናቄ ይልቅ በሰሜን በኩል የነበረውን የሀገሪቱን ወሰን ለማጽናት ያካሄደው ትግል ፈታኝ ቢሆንም ከዋነኛ ተቀናቃኙ ከአጼ ዮሐንስ በመተማ መሰዋት ማግስት በተወሰኑ ሁኔታዎች አላማው ሰምሮለታል አፄ ምኒሊክ አቅሙን በማገናዘቡ ና ተፈጥሮውም ሰላማዊውን አሸናፊነት መንገድ የምታመላክተው በመሆኑ ለንጉሥ ዮሀንስ በሸዋገዥነቱ ዘመን ገብሯል በራሱ ስልጣን ለ13 ዓመታት በዮሐንስ ሹመት ደግሞ ለ11 በድምሩ ለ24 ዓመታት ምንሊክ የሸዋ ንጉስ መሆን ችሏል ቀጥሎም ባለው ጊዜ የንጉሰ ነገስትነቱን ህንበር ሲያደላድል የከረመው ምንሊክ የንጉሰ ነገስትነቱን በዓል ጥቅምት 25 ቀን 882 በአዲስ አበባ ማክበር ችሏል የአድዋን ጦርነት ጨምሮ እጅግ አስደናቂና አስገራሚ ተግባራትን ማከናወን የቻለውም የኢትዮጵያ ንጉስ መሆኑን ካረጋገጠ ወዲህ ነበር ወሳኝ የስልጣኔ እርምጃዎች የዚህ ኢትዮጵያዊ ሰው ዘመን የማይሽረው አብነቱ በአድዋ አማካኝነት የኢትዮጵያውያንን የነጻነት ቀናኢነት በመላው አለም ማስመስከር መቻሉ ነው ለጥበብ ካለው ፍቅር የሚመነጨው ወሳኝ የስልጣኔ እርምጃዎቹ ደግሞ የብስለቱ የርቁ አስተዋይነቱ ለራሱና በዘመኑ ለነበሩ ኩያዎቹ ጥቅም አብዝቶ ከመጨነቁ ይልቅ በእጅጉ ያስበለጠውና ለተተኪ ትውልድ ከልብ ከማሰብ ልዩ ስሜት የሚፈልቅ ነበር ምንሊክ ንጉሥ ከመሆኑ ባሻገር ወደር የሌለው ኢትዮጵያዊ አባት መሆኑንም በተጨባጭ አስመስክሯል ሩህሩህና ዛኝ ብሎም መሀሪ መሆኑን በተደጋጋሚ አሳይቷል ፍርድ አደላዳይ ዳኛ ና በተግባር ማንጸባረቅ የቻለ ሰራተኛ ሰው መሆኑንም በዘመኑ አረጋግጧል በእርግጥ ምን ይሌክ ምሉ በኩልይሄ አልነበረም ስላልነበረም በሰውነቱ ፈጽሟቸዋል የተባሉ ስህተቶች ነበሩ ከበጎ ተግባሩ ጋር ሚዛን ላይ ሲቀመጡ ግን ኪሎ የሚያነሱ አይደሉም ምን ቸር ነበር በቸርነቱ ኃይሉንም ሆነ ጥበቡን አይተው ለገበሩለት ዜጎች ነጻነታቸውን መልሷል እንደ የ ሁኔታው በ ብልሀት ዘለቂታዊ ጠቀሜታ የ ችግሮች ለ ማስወገድ ከ መሞከር ባለፈ ተከታዮች ላይ ተጽዕኖውን ማሳረፍ አልፈለገም አላማው የ ኢትዮጵያ ልጆች በ ህብረት ና በ ጥንካሬ ቁመው ኢትዮጵያ ን በ ያስከብሩ ዘንድ ነበር ና ጥቃቅንና የ ወግ ና የ ልማድ ብሎ የ ልዩነቶችን በ ቅራኔ መፍጠር ና ማካረርን አልመረጠም ድሀ ተበድሎ ማየትን ባለጸጋም በሀብቱ መታበዩን መመልከት አይወድም ነበር ና በዜጎቹ እንደ እናት እምዬ መባልን የታደለው ምን ሊክ የገጠሙትን መሰናክሎች ሁሉ እየተጋፈጠ ለተከታዩ ትውልድ መኩሪያ የሆነውን የጥበብና የእውቀት መሰረት በመጣል ወሳኝ የስልጣኔ እርምጃዎች ተራመደ ዘመናዊ ትምህርት ቤቶችን የስልክና የፖስታ አገልግሎት መስጫ ተቋማትን የኤሌክትሪክ ኃይል የባንክና የመጓጓዣ አገልግሎቶችን ሆቴል ሆስፒታል ና ፋርማሲ ከነ ባለሙያዎቹ ወዘተ ዳግማዊ ምንሊክ ለኢትዮጵያ ይጠቅማሉ በሚል ከአውሮፓ ወደ ሀገሩ አስመጣ ጥይት ቤትን ስለ ኢትዮጵያ የመከላከያ ሀይል መደራጀት ብሎ መሰረተ የሀገሪቱ ደን እየወደመ መሆኑን ሲመለከት የባህር ዛፍን ከሚገኝበት ምድር ወደ ኢትዮጵያ አስጫነ ህዝቡ በረሃብ በረገፈበት ጊዜ መኳንንቱና መሳፍንቱ ሁሉ ሀገሩን ለማልማት እንዲነሳ ለማሳመን ራሱ የእርሻ መሳሪያ ይዞ በልማት መስክ ላይ ተሰማራ ንጹህ የመጠጥ ውሃ በመዘርጋት ፋናወጊ የሆነውን ተግባር ምን ይልክ አከናወነ እስከ ቅርብ ጊዜ ድረስ ብቸኛ የሆነውንና ነገር ግን ወደ ሙዚየም እየገባ የሚመስለውን የባቡር ሀዲድ መስመር ለማስዘርጋት ታላቁን ጥረት ጣረ በዚህ አንቱ ያሰኘው ተግባሩ አኳያ ከእንግሊዝ ኢጣሊያ ና ከጀርመን በኩል ያጋጠመውን ተቃውሞ በልዩ ዲፕሎማሲያዊ ጥበብ አሸነፈ በሀገር ውስጥም ከራሱ የቅርብ ሰዎች የደረሰበትን ነቀፌታ በቸልታ ተመልክቶ ከጅቡቲ የተነሳውን ባቡር ከሁለት አመት ቆይታ በኋላ የአዲስ አበባ ከተማ ዘለቀ ባለብሩ ተስፋውና ለሚተካው ትውልድ መሻሻል አብዝቶ የሚጨነቀው ምንል ግን የባቡሩ መስመር አቃቂ መድረስ ሳይመለከት አሸለበ ሆኖም የስልጣኔ መሰረቶችን በኢትዮጵያ ያስቀመጠው ምንሊክ ስሙ ዛሬም ህያው ነው ማህበራዊ ገመና የምንሊክ የመጀመሪያ ሚስታቸው ባፈና ነበረች ባፈናን ከፈታ ጣይቱን በይፋ ካገባ በኋላ ግን በጅምር የተወውን ፍቅር ለመቋጨት ወደ ባፈና መመላለሱን አልተወ የእሷ ትዝታ ምንሊክን በቀላሉ የሚለቀው አልሆነም ደግሞም የሉኝታም ሊሆን ይችላል ለምን ቢሉ ቅድመ ጣይቱ ምንሊክ ከባፈና ጋር በመወዳጀት የቆየው ለ17 ዓመታት ያህል ነበር ጣይቱ ወደ ምንሊክ እልፍኝ በሚስትነት ብሎም በንግስትነት ስትገባ ባፈና የቅናት እሳት አንጨረጨራል ለህክምናውም ስትል በቀድሞ ወዳጇ በምኒሊክ ህልውና ላይ ማሴሩን መረጠች ሴራው ተጠንስሶ እየተብላላ በነበረበት ጊዜ ምኒሊክ ባፈናን ከመኳንንቶቻቸው ለንዱ ሚስት ትሁድ ብለው ድረዋት ነበር ይቺው ሴት በ አስራ ስምንት አርባ ሰባት አመተ ምህረት ከምን ሊክ አንድ ወንድ ልጅ የወለደች ቢሆንም ያ ልጅ በጠን በጤና እጦት ሳያድግ ቀርቷል ደግሞም እምዬ ምን የጉራጌ ሴት ያገባ ኢትዮጵያን ብዙ ዘመን ይገዛል መባሉን ሰምቶ የጉራጌውን ባላባት የቶሮን ልጅ ወለት ተስላሴን በቅምጥነት ይዘዋል እኚህም ሴት ለምን ሁለት ልጆች ወልደዋል ከዚህ ሁሉ በፊት ግን አጼ ቴዎድሮስ ለምኒሊክ ልጃቸውን ወይዘሮ አለጣሽ ድረውላቸው ነበር ዳሩ ግን ምኒሊክ ከመቅደላ ባመለጠበት ጊዜ አልጣሽን ይዞ አልሸሸም ነበር እናም አለጣሽ አለቀሱ እንዴት ኔን ሚስቱን ምኒሊክ ጥሎኛ መለጠ በሚል ተከነከኑ በኋላ ደግሞ አጤ ቴዎድሮስ በሞቱ ማግስት ወይዘሮ አለጣሽ በምኒሊክ ድንኳን ተገኝተዋል ተብሎም ተጽፏል ተገኝተውም ምግብ ከሚል ጋር ጎርሰዋል መኝታም አሳምረው ተጋርተዋል መባሉ በታሪክ መጽሐፎች ላይ ሰፍሮ የሚነበብ ነው በሌላ መስመር የሄደው ሚኒሊክ ደስታ የምትባልን የወሎ ኦሮሞ ሴት ቁመነዋን ደምግባቷን አይተወደደ ወደደና ማፈቀረ አፍቅሮም አልቀረ አልጋውን ከደስታ ጋር ተጋራ የውም መኝታ መጋራት ሲደጋገም የደስታ ሆድ ገፋ ጉዳዩም ሲታወቅ ይቺ ሴት ምን በሌለበት ከቤተ መንግስት አካባቢ ተባረረች በመንገድም ሸዋ ረጋ የተባለችውንና ንጉሱን የምትመስል ልጅ ወለደች በነሐሴ ወር ሺ 889 ደስታ የሸዋ ረጋ ናት ድብቅ ፍቅረኛ ሞተች በስተኋላ የምን ዘር መሆኗ የታወቀው ሸዋረጋም ለወዳጁ አልይ ተዳረች ወዳጁ ግን ይችን ልጅ አላገባም አለ ምን ሸዋረጋን ለራስ ሚካኤል ዳሩ ከሁለቱ አብራክም ልጅ እያሱ ተወለደ ምን ሊቀጥልለት ያልቻለውን የንግስና ዘር እንደዚህ ዘርቶ ነበር ነገር ግን በነበር ቀረ የምንሊክ ሊክ ፍጻሜ አስተዋዩ ዲፕሎማቱና ጥበብ አፍቃሪ ምንሊክ ለ ለአርባ አምስት አመታት ያህል በሸዋ ንጉስነትና በኢትዮጵያ ንጉሠ ነገሥትነት ከቆየ በኋላ የህይወት ኮከቡ አዘቀዘቀች። ለሞት በዳረገው የደንብ ዛብ በሽታ በግንቦ በአስረኛው ቀን 9900 ዓ ም በሞቃዲሾ ጉዳይ ከኢጣሊያውያን ጋር ስምምነት ባደረገ በነጋታው ተያዘ ይኸው ህመም ሲሄድ ሲመለስ ቀጣዮቹን ሁለት ዓመታት ከምን ይልቅ ጋር ሰነበተ በዚህ ላይ ምንሊክ በልብ በሽታ ተጠቅቶም ነበር ሀኪሞቹ ቪታሊን ፈረንሳዊው ሀርማይነር ሶሪያዊው ሙሳ አሊቤይ ቱርካዊው ፓውል መረብ ጀርመናዊ አስቲኬለር እና ሌሎችም ምንሊክን ወደ ጤንነቱ ለመመለስ ደከሙ በታመመበት ጊዜ እንኳን ስራውን ለማቋረጥ የማይፈልገው ምንሊክ ግን ወደ ደብረ ሊባኖስ በማቅናት ጠበል ሊጠመቅ ቢሞክርም ህመሙ ሊባባስ እንጂ ሊድን አልቻለም በመጨረሻም እምዬ የምንሊክ ታሳ ሶስት ቀን ሺ ዘጠኝ መቶ ዜሮ ሶስት አመተ ህይወቱን አጣ መደምደሚያ ታላቁ የኢትዮጵያ ንጉስ በ 6 ዘጠነ ኛ እድሜው አረፈ ታሪኩ ግን ሕያው በመሆኑ ከ 1 ቶ 1 ዓመታትም በኋላ ዘመን ተሻግሮ በዚህኛው ትውልድ ና ልቦና ውስጥ ተጽፏል የተጻፈውም በብርሃናማ ቀለም በመሆኑ ያንጸባርቃል እዚህኛው ትውልድ ላይ ብቻ የጥበበኛውን የአስተዋዩ ምንሊክ ታሪካዊ ምዕራፍ ተገልጦ የሚቆም አይደለም በእርግጠኝነት ይቀጥላል እንሆ የሚከተለውን ዛዜ ቃል ከመቃብሮ ባሻገር በአስተዋይ ዜጎች ጆሮ ዘንድ ይሰማል ይህንን ምክር ለእናንተ መስጠቴ እኔማ በእግዚአብሔር ቸርነት ይህን ያህል ዘመን ገዝቼ የለምን ነገር ግን ሰውነኝና እንግዲህ ስንት ዘመን እቆይ ስል ነው አሁንም እኔ እንደ ተመኘሁት እግዚአብሔር የተጨመረበትና ፈቃዱ ሆኖ ልጄን ቢያቆምላችሁ ከልጄ ጋር ሁናችሁ አገራችሁን ጠብቁ ልጄን አደራ መስጠቴ ከሱ ጋር ኢትዮጵያን አደራ ጠብቁ ማለቴ ነው እኔም ይኸው በገዢዎች አለማወቅ በህዝቡ አለመስማማት የተነሳ ከብዙ ዘመን ጀምሬ ተከፋፍላ የነበረችውን ሀገራችንን ኢትዮጵያን ማስኜ ተጣጥሬ ይኸው አስፍቻት አለሁ እናንተም የኢትዮጵያን ድንበር እንዲሰፋ እንጂ አንድም ጋት መሬት እንዳይጠባ አድርጉ የደጊቱ ሀገራችን የኢትዮጵያ አምላክ ያግዛችሁ አጤ ምን